በይፋዊ የማስጀመሪያ መርሃ ግብር ላይ ተገኝተው ንግግር ያደረጉት የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳም ቫይረሱ ወደ ሀገራችን ከገባ ጊዜ አንስቶ ስርጭቱን ለመከላከል በርካታ ስራዎች መሰራታቸውን ገልጸዋል። ሆኖም ግን የቫይረሱ ስርጭት ከቀን ወደ ቀን እየጨመረ ለበርካቶች ህይወት መጥፋትም ምክንያት ሆኗል። ይህ የመከላከል ተግባርም ተጠናክሮ መቀጠል አለበትም ብለዋል። የጀመርነው ጥረት አሁንም መከላከል ላይ ነው። መከላከልን በተመለከተ ብዙ ስራዎች ተሰርተዋል። ዛሬም ይህን የመከላከል ስራ የበለጠ ተጠናክሮ መቀጠል ይኖርበታል። ከመከላከል አኳያ በዋነኛነት ርቀትን መጠበቅ፣ ማስክ ማድረግ፣ እጅን መታጠብ የመሳሰሉትን አካባቢን በአጠቃላይ ጽዳትን ትኩረት ያደረገ ስራ እንድንሰራ ሲመከር ቆይተዋል። አሁንም ትልቁ ምክር ትልቁ መንገድም ይኸው ነው። በቅርቡ 2.2 ሚሊዮን የኮቪድ-19 መከላከያ ክትባት የተረከበችው ኢትዮጵያ ለተለያዩ ክልሎችም አሰራጭታለች። ከዚሁም ውስጥ 108 ሺህ ዶዝ የክትባት መድኃኒት ለደቡብ ክልል ተሰራጭቷል። ክልሉ ከተረከበው 108 ሺህ ዶዝ መከላከያ ክትባት ውስጥም በይበልጥ ተጋላጭ ለሆኑ 64 ሺህ የጤና ባለሙያዎች የሚሰጥ ነው። የተቀረው 64 ሺህ ደግሞ እድሜያቸው ከ55 ዓመት በላይ ለሆኑና ተጓዳኝ የጤና እክል ላለባቸው የህብረተሰብ ክፍል የሚሰጥ እንደሆነም ነው በዚሁ ጊዜ የተገለጸው። የክልሉ ምክትል ርዕሰ መስተዳደር አቶ ርስቱ ይርዳም ክትባቱን ብቻ የመጨረሻ አማራጭ ማድረግ እንደማይገባና የጤና ባለሙያዎችን ምክር መተግበርም አስፈላጊ ስለመሆኑም ገልጸዋል። ስለዚህ ዛሬ በይፋ ይሄን አስጀምረናል። ቅድም እንዳልኩት ችግሮች መፍትሄ ያመጣሉ የሚለውንም የመፍትሄ ውጤትንም ዛሬ መጠቀም እንጀምራለን ማለት ነው። ነገር ግን እንዳንዘናጋ አደራ ማለት እፈልጋለሁኝ። ክትባት የምንወስድም ሆነ የወሰድንም ሆነ ወደፊት ክትባቱ ይደርሳል ተብሎ ለሚጠበቀው የህብረተሰብ ክፍል አሁንም መፍትሄው ጤና ባለሙያዎቹ እንደሚመክሩት መጠንቀቅ ነው። አሁንም ማስክ ማድረግ መተው አይኖርብንም። በምንም ምክንያት ከህዝቡ ጋር በምንገናኝበት ወቅት ወይም ሰብሰብ ያለ ብዙ ሰው በሚገኝበት አካባቢ በምንገኝበት ወቅት ማስክ ማድረጉን መዘንጋት የለብንም። የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛም በበኩላቸው የሚሰጠው ክትባት በሁለት ዙር መሆኑን ገልጸው የመጀመሪያው ዙር የተከተቡት ከ8 እስከ 12 ሳምንት ባለው ጊዜ ውስጥ ሁለተኛውን ዙር መከተብ ይኖርባቸዋልም ብለዋል። ክትባቱ በስያሜ ሲታይ አስትራዜንካ የሚባል ክትባት ሲሆን ሁለት ዶዝ ነው ሙሉ እስኪሆን የሚሰጠው። ዛሬ ያው የሚወሰደው የመጀመሪያ ዶዝ ነው የሚሆነው። ይሄ ዶዝ ከ8 እስከ 12 ሳምንት በኋላ ሁለተኛ ዶዝ ይሰጣል ማለት ነው። ይሄንን ካሟላን ያው የመከላከል አቅሙ የተሻለ ደረጃ ማድረስ ተችሏል ወይ ሙሉ በሙሉ መከተብ ክትባቱን እንደጨረሰ ይወሰዳል ማለት ነው። የመጀመሪያውን ዛሬውን ብቻ በመውሰድ ሙሉ ክትባት እንደተወሰደ እንደማይታሰብ ታሳቢ እንዲደረግ ነው። ክትባቱ ምንም አይነት የተለየ የጎንዮሽ ጉዳት እንደማያመጣም ስለመረጋገጡም የገለጹት ደግሞ የክልሉ ጤና ኢንስቲትዩት ዳይሬክተር አቶ ማሙሽ ሁሴን ናቸው። ይሄ ክትባት ሲመጣ በጣም በርካታ ሙከራዎችን አልፎ ነው። እንደምታውቁት የትኛውም ክትባት ዓለም ላይ ሲሰራ የተለያዩ ሙከራዎችን ኤክስፐሪመንቶችን አልፎ ነው። ስለዚህ እኛ ጋር የመጣው ክትባት በአፍሪካ ሀገር የተለያዩ አካባቢዎች ላይ ሙከራ ተደርጓል። በሀገርም ደረጃ የመድኃኒት ቁጥጥር ባለስልጣን ኢፒኤችአይ በጋራ የክትባቱን ውጤታማነት የሚያመጣውን ጎጂ ጎን ጭምር ታሳቢ ተደርጎ ለሰው ልጅ ቢከተብ ከበሽታው ይልቅ የማዳን አቅሙ የመከላከል አቅሙ የተሻለ ነው በሚል ነው እንግዲህ በይፋ የምናስጀምረው። ክትባቱ ቅድሚያ ይበልጥ ተጋላጭ ለሆኑ የጤና ባለሙያዎች መሰጠቱ ስርጭቱን ከመክታትና ታማሚዎችን ለመንከባከብም ይበልጥ እንደሚያነሳሳቸው ነው ክትባቱን የወሰዱ የጤና ባለሙያዎች እየገለጹት። ተቋም ውስጥ ብዙ በቃ ፔሸንት ነበረ። ብዙ ጤና ባለሙያዎች ሲጎዱ ነበረ። ተቋሙ እስከሚዘጋ ድረስ ኬዝ ነበረ እና ለቤተሰብም ለልጆችን በቃ ይዘን እንሄዳለን ብለን ስጋት ነበር እና እግዚአብሔር ይመስገን ያ ቀናቶች ጊዜዎቹ አልፏሉ። በዚህ በሽታ ፍሮንት ላይን መጀመሪያ ላይ ሊጠቁ የሚችሉት ጤና ባለሙያዎች ናቸው። ከዛ የተነሳ ጤና ባለሙያዎቹ ደግሞ ከተጠቁ የሚሄዱበት ቤተሰብ አለ፣ ህብረተሰብ አለ ሄዶ የሚቀላቀሉበት። ስለዚህ የሚያገለግሉበትም እዚህ በተቋማችን ውስጥ ህብረተሰብ የሚመጣ አለ፣ ኮሚኒቲ ውጭም አለ፣ ቤተሰቦቻቸው አለ። ጤና ባለሙያን መከተብ
ይሄንን ሁሉን ለማትረፍ በጣም ትልቅ ሚና አለው። በዚሁም ምራ ግብሩ ላይ የክልሉ ከፍተኛ አመራሮችን ጨምሮ የወላይታ ዞን አመራሮችና የወላይታ ሶዶ ዩኒቨርሲቲ አመራሮችና ማህበረሰብ ክትባቱን ወስደዋል።